መንግስት በታክስ አስተዳደር ግንባታ መጠናከር የሚሰጠው ልዩ ትኩረት በውጭ እርዳታና ብድር ላይ ተንጠልጥሎ የነበረውን የወጪ ሽፋን ደረጃ በደረጃ በማሻሻል አስተማማኝ ልማት በዞናችን ለማስመዝገብና በአሁኑ ሰዓት ያለውን የወጣቱን የስራ አጥነት፣ የህዝቡን ድህነትና መልካም አስተዳደር ችግሮች በማስወገድ ጤናማና የለማ ማህበረሰብ ለመፍጠር በማለም ነው። ህብረተሰቡ በማህበራዊ ውሉ መሰረት መብቱን ሲጠይቅ ታክስ ሲሰበስብ ብቻ ሀገር ሊለማ እንደሚችል በመገንዘብ በታክስ አሰባሰቡ ላይ በቀጥታም ሆነ በተዘዋዋሪ መንገድ የራሱን ግዴታ መወጣት ይኖርበታል። ክቡራንና ክቡራት፣ የሚሰበሰበው ገቢ ከህዝባችን የመልማት ፍላጎት አንጻር ሲታይ እጅግ አዝጋሚ በሚባል ደረጃ ላይ ሲሆን በራሳችን ገቢ ወጫችንን የመሸፈን አቅማችንን እንደ ዞን ስንመለከት ከ25% የዘለለ አይደለም። ይህ ከጊዜ ወደ ጊዜ እያደገ የመጣውን የህዝብ የመልማት ፍላጎት መመለስ የሚችል አይደለም። በዞናችን በአጭር ጊዜ በንቅናቄ ታክስ መሰብሰብና በግብይት ወቅት ደረሰኝ የመጠየቅ ባህል በተደረገ የጋራ ርብርብ ማየት የተጀመረውን ተስፋ ሰጭ ውጤት ከቅርብ ጊዜያት ወዲህ በሀገራችንና በክልላችን የተፈጠረውን አለመረጋጋት ተከትሎ ወደ ኋላ እንዲመለስ ሆኗል። ግብር ከፋዮች የንግድ ድርጅታቸው ደረሰኝ ሳይሰጥ ክፍያ አይፈጽሙ የሚል ጽሑፍ ቢያስቀምጡም በተግባር ግን ተጠቃሚው ማህበረሰብ ደረሰኝ ሲጠይቅ፣ ነጋዴዎቹ ደግሞ በቅንነት ደረሰኝ ሲሰጡ እምብዛም አይስተዋልም። ታክስ ማጭበርበርና መሰወር እየተለመደ የመጣ ተግባር ሆኗል። የተከበራችሁ ተሳታፊዎች፣ በአሁኑ ሰዓት በታክስ አስተዳደር የሚታየው ውስጣዊና ውጫዊ ችግሮች እጅግ ውስብስብና ዘርፈ ብዙ በመሆናቸው በአንድ ተቋም ጥረት ብቻ የሚፈታ ሳይሆን የሁሉንም ዜጋ ርብርብ የሚጠይቅ ነው። በተለይም ውጫዊ ችግሩ በዋናነት ግብር ከፋዮች ያለ ፍቃድ በመስራትና የሰሩበትንም በአግባቡ ግብር ባለመክፈል እንዲሁም በኮንትሮባንድና ከሕግ ውጭ ያለ ንግድ ፍቃድ በመንቀሳቀስ ለሚያከናውኑት ግብይት ደረሰኝ አለመቁረጥ በሰፊው የሚስተዋሉ ችግሮች ናቸው። የመንግስትና የገቢ ሰብሳቢ ተቋሙ የማስፈጸም አቅም ውስንነት፣ የፍትሐዊነት መጓደል፣ የአገልግሎት አሰጣጡ ጥራትና ተደራሽነት ችግር በተቋሙ ፈጻሚዎችና አመራሮች ላይ አልፎ አልፎ የሚታዩ የኪራይ ሰብሳቢነት ችግርና በየደረጃው የሚገኘው አመራር የታክስ አስተዳደሩን በበቂ ክህሎትና እውቀት ላይ ተመስርቶ የመምራት ውስንነት በንግዱ ማህበረሰብ ዘንድ ያለውን አመኔታ የሚያሳጣ አድርጎታል። በመሆኑም እነዚህን ዘርፈ ብዙ ችግሮች መፍታት ካልቻል የምናፍቀውን ልማትና የምንወደውን ሰላም ማምጣትና ይዞ መዝለቅ ከባድ መሆኑ አይቀርም። ስለሆነም ሁሉም በየደረጃው የሚገኙ አመራሮች፣ በዚህ ፕሮግራም ጥሪ የተደረገላችሁ አካላት፣ መላው ግብር ከፋዮቻችንና የዞናችን ማህበረሰብ ግዴታዬን እወጣለሁ መብቴንም እጠይቃለሁ የሚለውን መርህ በመተግበር በመፈጸም ለዞናችን ልማት የፋይናንስ ምንጭ የሆነውን የታክስ ገቢ አሰባሰብ በቅንነትና በታማኝነት የድርሻችሁን አደራ እንድትወጡ በዞናችን ሕዝብ ስም ጥሬን አቀርባለሁ። የታክስ ንቅናቄ መድረኩ ዓላማ በፈቃደኝነት ላይ የተመሰረተ የታክስ አከፋፈልን ለማጠናከር ሲሆን ንቅናቄው ለአንድ ዓመት ያህል የሚቀጥል ይሆናል። በመጨረሻም ግብር ከፋዮቻችን፣ ታማኝ ሆናችሁ ግብር በመክፈል ሕገወጥነትን በማጋለጥና በመከላከል፣ ምሁራን በሙያችሁ በግብር ስርዓቱ ላይ የሚስተዋሉ ችግሮችን በጥናትና በምርምር የተደገፈ የመፍትሄ አቅጣጫ በመጠቆም፣ ህብረተሰቡ ለሚፈጸመው ግዥ ደረሰኝ በመጠየቅ ህገወጦችን በመምከርና በመጠቆም፣ በየደረጃው የሚገኘው አመራር የታክስ ስርዓቱን በማስፈጸምና በማስከበር፣ የመንግስት ሰራተኛው
በፍትሐዊነትና በታማኝነት ያላድሎ በቅንነት በማገልገል እንዲሁም የታክስ አምባሳደሮችና ሌሎች አካላት ተገቢውን ድጋፍና ርብርብ በማድረግ እንድትንቀሳቀሱ ህዝባዊና መንግስታዊ ጥሪን እያቀረብኩ የንቅናቄ መድረኩ በይፋ የተጀመረ መሆኑን